ሰላም አሁን ሰዓቱ የትረካ ነው ከእለታት ግማሽ ቀን ከሚለው የአሌክስ አብርሃም መጽሐፍ ላይ የመስዋዕት ልጆች የተሰኘውን ትረካ ይዘንላችሁ ቀርበናል መልካም ጊዜ የመስዋዕት ልጆች እብታችን በረንዳ ላይ ከአንድ ወጥ እንጨት ተፈልፍላ የተሰራች ባለ 3 እግር በርኩማ ላይ ተቀምጬ የባል በግ የሚጠባው ሰውዬ የሚያደርገውን መለከታለሁ የቺ በርኩማ ምንም አይመቸኝም ሁልጊዜ እንደገና ላለመጠቀም በልቤ ወስነና በቀጣዩ ቀን ግን ከቤት አንጥልጥዬ የምወጣው ይቹኑ የማትመች በርኩማ ነው ቀላል ስለሆነችም እንደሆነ እንጃ ከኔ እልፍ ብሎ እናቴ ከጣውላ በተሰራ ትልቅ መክተፊያ ላይ ሽንኩርት እየከተፈች 10 ጊዜ ባይበሉባ አፍንጫዋንና አይኗን ተጠራርጋለች ከበረንዳው አንድ አምስት እርምጃ ራቅ ብሎ ቁምጣ የለበሰ በግጠቢ በባርዛፍ ግንድ ላይ ተዘግዝቆ የተሰቀለ በግ ይጠባል ቆዳውን ገፎ ጨርሶ የበጉን ሆድ ዕቃ ከፍቶት ነበር እቤት ውስጥ ከተከፈተ ሬዲዮ በዓል በመጣ ቁጥር በመንግስት አዋጅ የታዘዘ ይመስል ሁሉም ቤት የሚከፈተው አንድ የበዓል ዘፈን ይሰማል ያኮራናል ውባል ሞልቶናል ይህን ነገር ድመላለሶ ስጹት አለ በግጠቢው ከበጉ ሆድ ዕቃ ቆርጦ ያወጣውን ትኩስ ሳምባ በግራ እጁ አንጠልጥሎ እጁ በያዘው ረጅም ቢላዋ እየጠቆመ አረ ወዲያ ጣለው በሰፈሩ አንድም ድመት የለ አለች እናቴ ውሻም ቢሆን ያው ከማለቱ እናቴ በተሰላቸ ድምፅ ግዴለም ጣለው ከየት የመጣ ውሻ አለቹ በግጠቢው አንዴ ሳምባውን አንዴ እናቴን እያፈራረቀ ተመልክቶ ለራሱ በሚመስል ጥያቄ ይሁን ግርምት ባለየለ ድምፅ እንዴ በመንደሩ አንድ እንኳን ድመት ብሎ ሐሳቡን ሳይጨርስ ሳምባውን እንዳንጠለጠለ ወደፊት ራመደለና ደምና ፍርስ ሞልቶ በተቀመጠው ቀይ ፕላስቲክ ባልዲ ውስጥ ቀስ አድርጎ ጨመረው ሳምባው እስከ አፉ በሞላው ባልዲ ውስጥ ብቅ ጥልቅ ሲል ጀማሪ ዋናተኛ ይመስል ነበር ወነትም ሰፈራችን ውስጥ አንድም ድመት አለመኖሩ ትዝ አለኝ ምን ድመት ብቻ በደፈን ሰፈሩ ምንም አይነት የቤት እንስሳ የለም በኔ እድሜ እዚህ ሰፈር ውስጥ የማስተውሳት ብቸኛ የቤት እንስሳ አንዲት ነጭ በግ ነበረች ያስር በግ ትባል ነበረች ስለ ሰፈሩ ባጭሩ ግለጽ ብባል ብዙ ሰውና አንድ በግ የሚኖርበት ሰፈር የሚል ይመስለኛል የለሊት የዱሮ ጩኸት እንኳን ባል ካሉን በስተቀር ሰምቼ አላውቅም እሺ ላማርብቶ ወተት በሬ አይደለው ሰገው ይቀር ኗሪ በየጊዜው አይጥ ልብሴን በልቶት የእንጀራ ማስቀመጫ መሶቤን ሸንቁሮት የልጄን ደብተር ቀዶት እያለ በሚያማርርበት ሰፈር አንድ ድመት እንኳን አለመኖሩ አይገርምም ሌባ አስመረረን የሚል አንድ ሰፈር ሰው እንዴት አንድ ውሻ ሳይኖረው ቀረ አይጡም ሌባውም ይቅር እንዲሁ እንስሳት የሚወድ ሰው እንዴት ጠፋ ሳስቦ እንደ አዲስ ይገርመኛል ከዚህ ሁሉ ነገር በላይ ደግሞ የሚገርመኝ የዚያች የአንዲት በግ ነገር ነው በእርግጥ በጓ ምንም የሚያስገርም ነገር አልነበራትም እንደ ማንኛውም ዝቅተኛ ኑሮ የሚኖር ኢትዮጵያዊ የከተማ በግ ከተዘናጋች ጉሊ ቸርቻሪ ያማራትን ስትነጥቅ ሰፈራችን በሚቆሙ ከባድ መኪናዎች ስር ስትተኛ አልፎ አልፎ ትንሽ ራቅ ብሎ በሚገኘው ወፍጮ ቤት አካባቢ የተደፋ ፍሩሽካና ጥራጥሬ ተስለቃቅም ውላ ሲመሻሽ ልክ እንደ ባለስራ በእኛ በር በኩል ረጋ ባለ እርምጃ አልፋ አሳደሪዋ አስቴር ቤት የምትገባ ነጭ በግ ናት አንዳንዴ ያሳደረዋ ያስር ቤት ከውስጥ ስለሚዘጋ በሩ ላይ ቆማ አሊያም እንደው ሐልክ ቤቱን ለመደገፍ በተሰራው የሲሚንቶ መደብ ላይ ተኝታ አላፊ አግዳሚውን እየቀኘች በሩ እስኪከፈትላት ተጠብቃለች አንድ ሰው ሲያልፍ ካይኗ እስኪሰወር ድረስ አንገቷን መዘዝ አድርጋ ባይኗ ትከተሏለች ለምን እንደሆነ እንጃ እንዲህ በር ላይ ተኝታ አላፊ አግዳሚውን እየቀኘች ሳያት የበቆዳ የለበሰች ውሻ ትመስለኛለች ልክ ዘላ የምትናከስ ስለዚህ በግ የሚገርመኝ ታዲያ ምን ነበር ያስር በግ መሆኗ ነበር ሰፈራችን ውስጥ የተንጣለለ ግቢ ያላቸው ሰዎች ብዙ ናቸው ራሳቸው በግቢያቸው ስፋት ሲጎርሩ ፈረስ የሚያስጋልብ ግቢ አለ ለምን ልጆቹ መጥተው አይጫወቱም ይላሉ ሁሉም የሰፈሩ ቤት ባያንጣለለም የተለያየ መጠን ያለው ግቢ አለው እንደያቅሙ በግንብ በጥሬ ካብ ባሮጌ ቆርቆሮና በቅጠላ ቅጠል የታጠረ ግቢ ከየትም ሰፈር እየመጡ ለዳቦ መጋገሪያ ኮባ ለእንስራና ጋን ማጠቢያ ግራዋ ለመድኃኒት በአቦል ቡና የሚጠጣ ደማከሴና ጤናዳም ሶሲያሞ የሚታጠን ሐረግ ሬሳና የባርዛፍ ቅጠል ሳይቀር የሚወስዱት ከዚህ ከኛ ሰፈር ነው ከጎጆ መቀለሻነት አልፎ ይህን ሁሉ የእጽዋት ዘር የሚያመርት ግቢ ያለው ነዋሪ ታዲያ ይሄ ሁሉ ባለጋሻ መሬት ያላደረገውን በሰፈር ውስጥ አጥርም ግቢም የሌላት በአንድ ክፍል ደሳሳ የቀበሌ ቤት ውስጥ የምትኖር አስቴር የምትባል ሴት ካልጋ መዘርጊያ በተረፈቻት ቦታ ላይ አንድ በግ ማሳደጉ አይገርምም አንዳንድ የሰፈራችን ሰዎች ይቺ ነጭ በግ ነገር አላት ይላሉ ያው አስደግማበት ለማለት ነው መቼም በአገራችን ከእንስሳው ስም በፊት ቀለም ከቀደመ ወሬው የድግምት ነው ነጭ በግ ጥቁር ዶሮ ቡላማ አህያ ነጭ ጅብ ግብስማ ምንትዝ እኛ በተናገሩ ቁጥር ንግግራቸው ሳል የሚያደናቅፋቸው ወርቅ ውሃ የሚባሉ ወላቃ ሴትዮ ሁልጊዜ ምች መቶኝ እያሉ ከአቦል ቡና ጋር የሚጠጡትን ዳማከሴ ከእኛ ቤት ነው የሚወስዱት
ምች ባላቹ ይመስለኛል በነጋ በጠባ የሚጠረቅም ክፉ ባል እና ይቺ ቴትዮ የሆነ ጊዜ ለናቴ አስቴርን ሲያሙ ይቺ መተታን በግ መንገደኛውን ወንድ ተከክብለው ታለፈች ልቡ ትውር ብሎ እግሩ ወደ አስቴር ቤት ነው ልጃለኝ የለ በቃ ያለውን አራቆ መሄር ነው መጠንቀቅ ነው እናቴ ልጅ ከሆነ በኋላ ወየው ዋጋ የለም ሲሉ በዙሪ ሰምቻቸዋለሁ እናቴ ታዲያ እዲያ አንቱ ደሞ አንድ መዳን ያለም ካለ እንዲ ያለ ነገር አለቻቸው እምነቷ ከዚያም በላይ የዚችን ሀሜተኛ ሴትዮ አፍ ስለተያዘልኝ ደስ ብሎኝ ነበር ጥሩብኝ አልወዳቸው እንዲያውም የሆነ ታሞ ሳይሆን ለሀሜት የሚመጡ ነው የሚመስለኝ ምን ዋጋለው አንድ ቀን አባቴ ከዋለበት ሲመለስ ገና ከበር ይቺ አስቴር በግ እንዴት አለች ነጣቂ ሆናለች ጃል ለልጆቹ ስንበራ ሸገዘች ሲመጣ እንደ ደና ነገር ታከክ ብላ እኔ ደግሞ አውቃይ ነው ብያለው ስንበራሸቱን ከእጄ ነጥቃ ሮጠችኩ እሷን ሳባረር አስቴር ቤት ልገባ ምን ቀረኝ አለ እየሳቀ እናቴ ታዲያ እንደ ወትሯ አብራ ከመሳቅ ይልቅ ፊቷ ቅይርይር ብሎ በራችን ላይ እኔ ሳልወለድ ጀምሮ በመሊቲ ቢራ ጠርሙት የሚንጠለጠለውን የጊዮርጊስ ጠበል ከተሰቀለበት አወረደችና በቁጣ በል ይህንን ጠበል አንተም ተረጭ ልብስህንም እርጭ ብላ አዘዘችው አባቴ ግራ ገብቶት አሃ ለበግ ጠበል ቢል ቁጣ ብሶ በጓንተነ ምን ይገባል አለች ከዚያን ቀን ጀምሮ ያቺ በግ በግቢያችን በር ስታልፍ እናቴ ዱላ የለ ድንጋይ እጇ ላይ የገባውን ነገር አፈፍ አድርጋ ጀርባን ቆርጬ ነው መጥላት እቺ ሰላቢ እያለች ታሳድዳታለች አንድ ቀን እንዲያውም እናቴ በረንዳ ላይ ተቀምጣ ድንድች ስትልጥ ድንገት በጓ በበር ስታልፍ አየቻት ቢላዋ ወርውራ ሳተቻት ከሆነ ጊዜ በኋላማ በጓ ራሷ ልክ እኛ ቤት በር ላይ ስትደርስ ሮጣ ማለፍ ጀመረች እናቴ ታዲያ ይህንን ስታይ ይቺ ታዲያ በግ ናት እንዴ ሰይጣን ሹክ የሚላት የዳቢሎት ፈረት ናት እንጂ ቤት ሀገር ነው በቂም የሚይዘው አለች ከበጓ ሰላቢነት በላይ ጀርቧን ስላልቆረጠቻት ተበሳጭታ እናቴና በጓ ተነቃቅተው ነበር ይቺ በግ ወደ ቤት ከመግቢያ ሰዓት አለፍ አድርጋ ስታመሽ ባለቤቷ አስቴር ፊት ላይ ጭንቀት ረቦበት ነጥላን ደርባ ያገኘችውን ሁሉ ያቺን በግ አይታችኋል እያለች ፍለጋ ትዞራለች አንዳንዴ ታዲያ በጓን ከፊት አስቀድማ ከሆነ ወንድ ጋር ትመለሳለች ብዙ ጊዜ የከባድ መኪና ሹፌር ስለ አስቴር ብዙ ነገር ይወራል ለምን እንደሆነ ባይገባኝም ሁሉ ጊዜ የመንደሩ የወሬ ርዕስ ናት ቤቷ ውስጥ ፍሪተር ጠላና አረቄ አልፎ አልፎ ቢራና ምግብ ትሸጣለች ጎረቤቱ ፊት ለፊት እንደዚያ ባይልም አስቴር ሴተኛ አዳሪ ናት በእርግጥ አንዳንድ ማታ ሰክረው ሰፈር የሚረብሹ ሰከራሞች ስሟን እየጠሩ ጮክ ብሎ ይተርቧታል እሷ ግን እንደዚያ አላት አላላት ግድ የሚሰጣት አትመስልም እንዲያውም ትበላት ትበል ከሷ ከራሷ ባይረጋገጥም አለች ተብሎ በስሟ የሚወራ ቀልድ አለ ቀልድ ከተባለ የሆነ ጊዜ የቀበሌ ሰዎች ቢራና ምግብ ለመሸጥ የንግድ ፍቃድ የለሽም ብለው ድርጅት በሚል ስም ቤቷን አሸጉባት ያለት ማታ ጎረቤቱ ሁሉ አስቴርን እኔ ቤት ደሪ እኔ ቤት እያለ ሲለምናት ቢውልም በአንገቴ ገመድ ቢገባ ማንም ቤት አላድርም አለች ያው አንዱ ጋር ልታድር ነው ብሎ ጎረቤቱ ተዋት አስቴር ግን እዚያው በሯ ላይ ባለች የሲሚንቶ መደብ ላይ ስት ነጠሏን እንደለበሰች ከበጓ ጋር ኩርምት ብሎ አነጉ ተሳክ ትጫወት እንጂ በጎረቤቱ ሁሉ ላይ ነፍሷ አንዳች መራር ቂም ነገር ይዞ ነበር በቀጣዩ ቀን ጠዋት ግፉን ፈርተው ይሁን አሊያም ሰብአዊነት ከዚያ በላይ አላስጨክም ብሏቸው የቀበሌ ሰዎች ያሸጉትን ከፍተው ካሁን በኋላ ፍቃድ ካላወጣች በስተቀር ምግብም ይሁን መጠጥ እንዳትሸጪ አሏት አስቴር ምን አለች ተባለ የማይታሸገው ውሉ ይግባ ጾሜን አላድርም በእርግጥ ይህን ነገር አለችም አላለችም ከዚያ በኋላ መተዳደሪያዋ ያው ሴተኛ አዳሪነቱ ብቻ ሆነ ከሁለት ዓመት በፊት አስቴር ይህ ስራ መረረኝ በቀኝ ካሁን በኋላ እንጀራ እየጋገርኩ ለአንድ ነፍሴ ምኑር አያቅተኝም ብላ እንጀራ መጋገር ጀመረች እንዲያውም በነጭ ልሙጥ ወረቀት ላይ በቀይ ማርከር እዚህ ቤት ደረቅ እንጀራ አለ የሚል ጽሑፍ የጻፍኩላት እኔ ነበርኩ አየችውና አቤት የፊደል አጣጣል ጎበዝ ይቺን ደረቅ የምትሉን ግን ለምለም ብትላት ገበያ ትሰባለች ደረቅ ማን ይወዳል ሂሂሂ ብላ ሳቀች ስትስቅ አይኗ ጥግና ጥግ ያለው ቀይ ቆዳዋ ላይ እድሜ ያመጣው መሸብሸብ በደንብ ይጎላል ጥርሶቿ ግን ስድር ብለው ያምራሉ የእንጀራው ነገር ከሶስት ቀን አላለፈም ጎረቤቱ የተመካከረ ይመስል ከሷ ቤት እንጀራ በስመ አብ እያለ ወደ ነፃነት ሰማይ ልትበርበት ያቆጠቆጠችውን የእንጀራ ክንፍ በአመፀኛ ማግለሉ አሻገተባት ክንፏም ልቧም ተሰብሮ መልሳ እዚያው አቧራ ላይ ወደቀች ታዲያ ዛሬም ጎረቤቱ እንደውቺ ሴትዮ ምን ነው ንስሐ ገብታ ወደ ፈጣሪያ ብትመለስ ይላል ድፍን ጎረቤቱ ከጋሽ ይርነቃቸው ቤት እስከ እማማ ባሰለፏ ቤት ድረስ የበለው ይመለስና ክፉ የመመለሻ መንገዱን ዞን በማይገፈው የሴራ አለት እየዘጉ ምን አለ ብትመለስ ይላሉ አንዳንዴ እንዲህ ሲሉ ግልፍ ብሎኝ ልናገረልና እንዲህ ጥብቅና የሚያስቆም ከሷ ምን አለ
ይሉኛል ይያልኩ ከከንፈሬ ላይ እመልሰዋለሁ። እንኳንስ ጥብቅና ቆሜ እንዲሁ ስለምትወደኝ አሽሙር አሽሙር ይላቸዋል። ይሄ ሞዴዷ አመታትን ያስቆጠረ ነው። ለምስክር እያገጥኩ የተፈልጆች ጋር ጣላ በነበረበት የልጅነት እድሜ የጀመረ። አስቴር የኛ የርሜ ኩያ የምትሆን አንዲት ሴት ልጅ ነበረቻት። ምስክር አስቴር የምትባል በእናቷ ስም ስለምትጠራ ስሟን የሚጠራ ሁሉ ሳቅ ነው የሚተናነቀው። ከአንድ ወታደር ነው የወለደቻት ይባላል። ያኔ አገር ገንጣዮች መጡ ተብሎ ወደ ሰሜን በወታደር መኪና ታጭቆ ከሚተሙት ዘማቾች መካከል አንዱ አስቴር ቤት ጎራ ብሎ ሄደ። አላደረም እንኳ ራሷም ይሄን አትደብቅም። እንዲያውም ስሙን እንኳን አላማወቄ ትላለች በቁጭት። ልጇ ምስክር አስቴር ሁልጊዜ ልጅ ሳለን የሴት ልጅ አሉኝ እያለች የምታለቅስ፣ ከፍ ስትል የሴት ልጅ አሉኝ ብላ በጥፍሯ የትንቱን ፊት የተለተለች ቁጡ ልጅ ነበረች። እስከዛሬም የምስክር የጥፍር ዳና የታተመባቸው ልጆች አሉ። ለምሳሌ ጆሮ ግንዱ ስር ደመቅ ብሎ ጀምሮ ወደ ጉንጩ እየፈዘዘ የሚሄድ ጠባሳ የተጋደመበት ጓደኛችን የያኔው ማቲ የዛሬው ዶክተር አቤል ዛሬም ድረስ ስናነሳበት ጉንጩን እየዳሰሰ ባክ ያቺ እብድ ነበረች፣ ራሷንም ትቧጭር ነበር እኮ በሳይንሱ ምንትስ ዲስኦርደር ይባላል ይላል። በደሉን የሙያ ካባ አልብሶ ቅድስና ሊያደርገው ሲዳደው የሆነ ሆኖ ዛሬ ያለበት ምቾት እንኳን ጠባሳውን አላጠፋውም። ምስክር የወጣትነት ዘመኗ ሲበዛ አንገት በመድፋትና በዝምታ የተዋጠ ነበር። ከዘጠነኛ ክፍል አቋርጣ አረብ ሀገር ሄደች። ከዚያን ጊዜ ጀምሮ ትኑርም ትሙትም የሰማ የለም። ያሰሯን ፊት በንዴት ተልትላ የሴትዮዋ ባል ከፉቅር ቡራ ገደላት የሚሉ ለዛ ቤት ቀልዶች በዚህም ቀልዷል። ስንጠምድ እስከ ሞት አይደል በዚህም ተስቋል። ታዲያ የሆነ ጊዜ ላይ እስካሁን ድረስ በሰፈሩ እንደ ታሪክ የሚወራ መንደርተኛውን ያስገረመ ድንገተኛ ነገር ተፈጠረ። አንዳንዶች ተአምር ነው ይላሉ። ያቺ የአስቴር በግ በሰፈሩ ብቸኛ የቤት እንስሳ የሆነችው የአስቴር በግ ወለደች። ያውም መንታ የበግ ግልገሎች። አስቴር ራሷን ጨምሮ አንድ ሰው እንኳን በጓ እርጉዝ እንደነበረች አያውቅም ነበር። ተአምር ተባለ። ሲጀመር የበጓ እድሜ የትየለሌ ነው። ሲቀጥል በሰፈሩ ወንድ በግ ለምልክት እንኳን በሌለበት እርግዝናው ከየት መጣ እያለ መንደሩ ሲገረም፣ አስቴርን ሄጄ እንኳን ደስ አለሽ አስቱ በግሽ ወለደች አሉ አልኳት። አስቴር ባቀረበችው ረኩብ ዙሪያ የሚተረተሩትን ሁለት ጨለማ የመሳሰሉ ጥዋቅር የበግ ግልገሎች በትኩረት እያየች የእግዜር ታምር ያልቅበት ደሞ የመልካቸው ነገር ቁርጥ አባታቸውን አለችኝ። አባታቸው አልኩ አስቴር እንደ ወትሮ እየቀለደች መስሎኝ። እኔም እየሳኩ ልክ ጥያቄን እንዳልሰማች ኮስተር ብላ አይኖቿን ወዳደፈው የማዳበሪያ ኮርኒስ ልካ ከንፈሯን እያንቀሳቀሰች ጣቶቿን ስትቆጥር ቆየችና አምስት ወር አለች። ብቻዋን ስለምታወራ ያበደች መስሎኝ አንዴ እሷን አንዴ በጎቹን እመለከታለሁ። ፋሲካ ካለፈ አምስት ወሩ ቀኑ እንዴት ይሮጣል። የፋሲካ ዋዜማ ከገበያ ስመለስ እዚህ በር ላይ ይሄን ጀበና የመሰለ በግ እዚች እኔው በግ ጋር ቆሟል። በጠራራ ከየት መጣብኝ ደግሞ የተከሰተ ሰይጣን የመሰለ ብዬ አማተብኩ። በኋላ ከወደታች ሰፈር ገመድ የያዙ ሶስት በግ ነጋዴዎች ጀፍ ጀፍ እያሉ መጡ። ለፋሲካ ሊሸጡ ከሚወሰዱት የበግ መንጋ ያ ጥቁር በግ የኔዋን ሲያይ ተነጥሎ ተከትሎ አኑሯል። በዚህ ሽቅብ የአስቴርን በግ ተከትሎ ሄደ ብለው በምልክት ቤቱን ጠቆሟቸዋል። ለካ ሊታረድ ከሚሄድ መንጋ ተነጥሎ ይኸው ብላ ወደ ግልገሎቹ እያየች ተከዘች። ማን ያውቃል አልፎ አልፎ ለባል ሊታረድ የተገዛው በግ ሁሉ ይቺን ዓለም ከመሰናበቱ ሰዓታት ቀደም ብሎ የአስቴር በግ ላይ መንጠላጠሉ የታወቀ ነገር ነበር። የበግ ድምፅ በሰማች ቁጥር የአስቴር በግ ሄዳ ከጎናቸው ትቆምና ታሸታቸዋለች። ያ ድቅድቅ ጨለማ የመሰለ የመጨረሻው በግ ታዲያ በሞቱ ዋዜማ ከመንጋው ተነጥሎ የአስቴርን በግ ተከተለ። አስቴር ነገሩን ከነቀኑና ከነሁኔታው ማስታወሷ ነበር የገረመኝ። ጥቋቁሮቹን ግልገሎች ተመለከትኳቸው። የመስዋዕት ልጆች፣ የአስቴር ወንድ ወዳጆች የሚበዙት ወታደሮች ነበሩ። ሄደው የቀሩ ለሀገር ድምቀት ለነዋሪው በዓል ወደ ሞታቸው ሲነዱ አስቴርን የጎበኙ ለሀገር ፋሲካ የታረዱ። ሞትን መቼስ መቅደም አይቻል። ጎርፉ ሞት ፈረሰኛ ሆኖ ሲገላበጥ እንደ ሰንበሌት ባገኘንበት ተኝተን ይዞን ካለፈ በኋላ ቀና የሚል ዘር ከመቶ ውጪ ምን መታሰቢያ እንተዋለን። ይሄ በሆነ በሁለት ወሩ ያቺ ለሰፈሩ አንድዬ የነበረች የአስቴር በግ ምጥ ለያዛት ሴት ድረስ ተብሎ በሚበራ አምፑላስ ተገጭታ ሞተች። ለነገሩ ወዲያው አልሞተችም። መንገድ ላይ ወድቃ ስታቃስት ቶሎ ትባረክ እያለ የመንደሩ ሰው ቢላውን እያያዘ ሮጦ ነበር። አስቴር አንድ ሰው እንዳይጠጋት ብላ የምትቃጥተውን በግ አንገት አቅፋ ስቅስቅ ብላ አለቀሰች። በጣም አለቀሰች። በመሃል ፊቷን አጨፍግጋ ቢላው ይዘው ወደ ቀሙት አንድ የሰፈራችን ሰው እየተመለከተች ምንስ በግ ብትሆን አብራችሁ አልኖረችም? ቢላ ይዛችሁ ስትመጡ ትንሽ ሀዘኔታ አይሰማችሁም? ብላ አንባረቀችባቸውና ማልቀሷን ቀጠለች። ሄዲያ ለበግ ኑዛዜ ማጣፊያ ወረቀት ይዘን እንምጣ? እንዴት ያለ ነገር ነው አሉና ሰውየው በቁጣ ቢላቸውን እንደ ዘማች ሰይፍ እያወናጨፉ ወደ ቤታቸው ተመለሱ። እንዱ የተፈሩ ሰው ከቦ እየተመለከተ
ሁለት ግልገል በጎች መንገድ ላይ የደም አበላ በወረታት እናታቸው ላይ ወድቃ በመታለክሰው አስቴር ዙሪያ እየዞሩ ይጮሁ ነበር። በጓ ሳትባረክ ሞተች። የከበበው ሰው ሁሉ ይህን ያለ በግ ይህማ ነገር አለው እያለ ቀስ በቀስ ተበታተነ። በዚያ ሰሞን እኛ ወላቃ አሮጊት እንደ ለማዳቸው ደማከሴ ሊለምኑ እቤታችን መጥተው አስቴርን ለእናቴ ሲያሙ ሰሟቸው። እንዲህ እያሉ በጥቁር በግ የሚደረግ ድግምት እንዲህ ቀላል እንዳይመስልሽ፣ ልብስ አስጥሎ ነው ከሀገር የሚያባረው። እሺ ብሎ በጠበል እንኳን አይነቀልም። አንድ እግራቸው መቃብራቸው አፋፍ ላይ የቆመ ባልቴት ገና የተወለዱ የበግ ግልገሎችን መንገድ እንዲህ በሹ አጠሩት። ሁለተኛ አልቀመጥባትም ባልኩት በርኩማ ላይ ተቀምጬ ባልቴቷን በግርምት እያየው ቂምና ጥላቻችንን በትውልዱ ልክ ሰፍቶ ማልበት እንዴት ቻልንበት እላለሁ።